በኢትዮጵያ አጠቃላይ የግብርና አሰራርን በማዘመን የግብርና ውጤቶች ላይ እሴት በመጨመርና በማቀነባበር የተሻለ የውጭ ምንዛሬ ለማግኘት ሰፊ እቅድ ተይዞ ወደ ስራ ተገብቷል። ለዚህ የሚያግዙ 17 የአግሮ ኢንዱስትሪ ፋብሪካዎችን በተለያዩ አካባቢዎች ለማቋቋም እቅድ ቢያዝም እስካሁን ግን በሙከራ ደረጃ 4 የአግሮ ኢንዱስትሪ ፓርኮች ብቻ ናቸው መጀመር የተቻሉት። ከእነዚህ 4 የግብርና ውጤቶች ማቀነባበሪያ ኢንዱስትሪ ፋብሪካዎች መካከል የባከር የኢንዱስትሪ ፓርክ አንዱ ነው። በምዕራብ ትግራይ ዞን ቃፍታ ሁመራ ወረዳ የሚገኘው ይህ የኢንዱስትሪ ፓርክ በ4.7 ቢሊዮን ሮጭ ግንባታው የሚካሄድ ነው። በአጠቃላይ 3 ሳይት አለው። በሶስት ሳይት 266 ሄክታር ላይ ያረፈ ኢንዱስትሪ ፓርክ ነው። ፌዝ 1 ላይ የተሰራ ስራ 62.06% ነው። ስለዚህ አጠቃላይ ፕሮጀክቱ ኮስት 4.7 ቢሊዮን ነው። ይሄ ፌዝ 1 ነው 62% የደረሰው ማለት ነው። በሀገሪቱ 17 የተቀናጀ የግብርና ምርት የሚጠቀሙ ኢንዱስትሪዎች ፓርክ ተጠንቷል። 4ቱ ግንባታቸው ተጀምሯል። 4ቱ በተለያየ ደረጃ የግንባታ ሂደታቸው አለ። ይህ ፓርክ እንግዲህ ሲጠናቀቅ በተለይ በአካባቢው ያለውን የግብርና ውጤቶችን በማቀነባበር በውጭ በመላክ በኩል ሀገሪቱን ከፍተኛ የሆነ የውጭ ምንዛሪ ያስገኛል ተብሎ ተስፋ ተጥሎበታል። ነገር ግን በተገቢው ጊዜ ካለመጠናቀቁ ጋር ተያይዞ በአጭር ጊዜ ወደ ስራ እንዳይገባም አድርጎታል። ማለቅ የነበረበት ባለፈው አመት ነው፣ ግን በበጀት እጥረት ምክንያት አሁንም እየተጓተተ ይገኛል። ኮንትራክተሩም እስከ ማቋረጥ ጠይቋል፣ ስራው ለማቋረጥ ጠይቋል። ስለዚህ እስካሁን ተሰርቶ ያልተከፈለ ወደ 433 ሚሊዮን ብር አለ። የኢንዱስትሪ ፓርኩ በተባለው ጊዜ ቢጠናቀቅ በአካባቢ ያለውን ሰፊ የግብርና ውጤቶች እሴት በመጨመር ለሀገሪቱ ከፍተኛ ውጭ ምንዛሬ ማስገኘት የሚችል ትልቅ ፕሮጀክት ነው የሚሉት የትግራይ ክልል እርሻና ገጠር ልማት ቢሮ ኃላፊ ዶክተር አትንኩት መዝገቡ፣ በሀገር አቀፍ ደረጃ ለሙከራ በሚል የተጀመረ ሀገር አቀፍ ፕሮጀክት መጓተቱና ችላ መባሉ ግን ተገቢ አይደለም ይላሉ። ፕሮግረሱ ኢንፍራስትራክቸሩ ጥሩ ነበር፣ ግን ያለው የበጀት አሎኬሽኑ ሄልዝ ስላልሆነ እዚያ መፈተሽ ያለበት ነገር አለ። ይህንን በክልል 4 የሀገር ሞዴል ብለ በኮታ በምናምን የምታደርገው አይደለም። የገንዘብ እጥረት ምናምን አለው። በኮታ ስታስቀምጠው እንግዲህ እንደ ዴሞንስትሬሽን በሀገር ተብሎ ወደዛ ሲመጣ ትንሽ ትክክል ስላልሆነ ማለት ነው። ይህ የባህር ኢንዱስትሪ ፓርክ የሚገኝበት የቃፍታ ሁመራ ወረዳ በእንስሳት ሀብትና በሰብል ልማት እጅግ በጣም የታደለና ትልቅ ጸጋ ያለበት አካባቢ መሆኑ ይነገራል። በመሆኑም ይህ ኢንዱስትሪ ፓርክ መሰራቱ የግብርና ውጤቶችን አቀነባብሮ ወደ ውጭ በመላክ በኩል ትልቅ አቅም ይፈጥራል ተብሎ ይታሰባል። ምንም እንኳ የግንባታ ሂደቱ ከፍተኛ የሆነ መጓተት ቢታይበትም በመጀመሪያ ዙር ግንባታው እንደምንመለከተው የተለያዩ ሼዶችና የመንገድ መሰረተ ልማት ስራዎች እየተሰሩ ይገኛሉ። ያሉ ሼዶች አጠቃላይ 66 ናቸው። በፌዝ 1 ላይ የሚጀምሩ ግን የተጀመሩ 4 ብቻ ናቸው። ኦልሞስት ወደ ማለቅ ነው። ሌላ እየተሰራ ያለው ግን መሰረተ ልማት በዋናነት የውስጥ መስመር፣ የውሃ፣ የመብራት፣ የተፋሰስ እና መንገድ ስራ ነው እየተሰራ ያለው፣ የቴሌኮም ጭምር። ሌላ ደግሞ ለማስጀመር የሚያስችሉ ቤቶች፣ መኖሪያ ቤቶች በዚህ ጋር እየተሰሩ ነው። እንዲሁም ደግሞ ለአስተዳደር እና ለግብይት እንዲሁም ለስልጠና የሚሆኑ አድሚኒስትሬሽን ብሎኮችም አሉን ማለት ነው። አጠቃላይ ወደ 24 ህንፃዎች እየተሰሩ ነው። ይህ ፓርክ የግብርና ውጤቶችን አቀነባብሮ ወደ ውጭ በመላክ በኩል ትልቅ የሆነ ጠቀሜታ ይኖረዋል ተብሎ ይታሰባል። በመሆኑም በፋይናንስ በኩል ያለውን ችግር ፈቶ ኢንዱስትሪ ፓርኩ በአጭር ጊዜ ወደ ስራ እንዲገባ በማድረግ በኩል የመንግስት አካላት ትኩረት እንዲሰጡትም ተጠይቋል። እኛው እሴት ተጨምሮበት ኤክስፖርት እንድናደረግ ሀገራችን አትሊስት ትራንስፎርም እንድታደረግ ከአግሪካልቸራል ወደ ኢንዱስትሪያል እንድትሻገር የሚል ትልቅ እንትን ነው። ለአካባቢው ሎካሊም ያግዛል ጀስ ለሀገርም ያግዛል በሚል ነውና ለክልል ሚስተው አይደለም እንዲህ አይነት ነገሮች። በዚህ በሁመራ አካባቢ የተቋቋመው የተቀናጀ የግብር አግሮ ኢንዱስትሪ በዋናነትም የስልጥ ምርትን ለመጠቀም ነው። ኦልሬዲ ጥናት ጠንቷል። ቀጣይ የሚያስፈልገውን ኢንቨስትመንት ካፒታል ፈላልገን ወደ ስራ የምንገባ ይሆናል ማለት ነው።